ደብረዘይት ሰፊ ታሪክ ነው ያለው ግን በዚህ ደቂቃ ባንጨርሰው ባጭሩ ለማስቀመጥ ደብረዘይት ተራራ ነው እና የሁለት ቃላት ውህድ ነው ደብረና ዘይት የሚለው ማለት ነው ግዝ ነው ደብረ ማለት ተራራ ማለት ነው የደብረዘይት ተራራ ላይው ላይ የወይራ ዛፍ ያበቅላል በብዛት ማለት ነው ከዛ ከወይራ ዛፍ ደግሞ የወይራ ዘይት ይገኛልና ነጮቹም the mount of olive ይሉታል የሚገኘውን የወይራ ዘይት ምሳሌ አድርገው ተራራውን በዛ ይጠሩታል እና ይሄ ደብረዘይት ከኢየሩሳሌም በስተምስራቅ ነው የሚገኘው ከ ኦልድ ሲቲ ከምትባለው አካሮቢያ ኢየሩሳሌም በስተምስራቅ ነው የሚገኘው ጌታችን ስለለተ ምጻት አስተምሮበታል ዳግም ሲመጣ የሚገለጠውን በዛ ነው ያረገበትም ተራራ ነው ደብረዘይት ማለት ነው ደብረዘይትና አብይ ጾምን የሚያገናኛቸው ምንድነው ስንል ቅዱስ ያሬድ ነው ቅዱስ ያሬድ እነዚህ ያብይ ጾም ሰንበታትን እሁዶቹን ብቻ በ55 ቀን ውስጥ ያሉትን ማለት ነው ዘጠኝ እሁዶች ናቸው ትንሳኤን ጨምሮ በሱ የምስጋና ስልት ስም ሰጥቷቸዋል እና የመጀመሪያው እሁድ ዘወረደ ይባላል በዛ ዘወረደ በሚባለው እሁድ የመጀመሪያው እሁድ ማለት ነው የክርስቶስን ወደዚህ ምድር መምጣት መውረድ አብዝታ ቤተክርስቲያን የምታስተምርበት ዘወረደ ማለት ራሱ የወረደው ወደዚህ ምድር የመጣው ክርስቶስ የሚሰበክበት ማለት ነው ቀጥሎ ያለው ቅድስት ነው ከእግዚአብሔር ቅድስና ጀምሮ እግዚአብሔር በቅድስናው ያከበራቸው የጸጋ ቅድስና የተሰጣቸው ቅዱሳን ቅዱሳን መካናት ቅዱሳን ነዋያት ቅዱሳን ሰዎች ቅዱሳን መላእክት ሁሉ የሚሰበኩበት ስለ ቅድስና ስለ ንጽህና የሚነገርበት ነው በዛም ቅዱስ ያሬድ ይዘምርበት ነው ከዛ ሶስተኛው ምኩራብ ተብሎ ነው የሚጠራው በኦሪቱ የቤተ አይሁድ ምኩራብ ነው ቅዱስ ያሬድም ስለዛ ዘምሯል ክርስቶስ ወደ ምኩራብ እንደገባ የሃይማኖት ቃል እንዳስተማራቸው በአዲስ ኪዳን ደግሞ ቤተ መቅደስ ናት ስለዚህ ወደ ቤተ መቅደስ እንደገባ ቤተ መቅደሱን እንዳጸዳ ቤተ የጸሎት ቤት ትባላለች ብሎ እንዳስተማረ እሱ ይሰበክበታል ይዘምርበታል ይተረጎምበታል ማለት ነው ከዛ ቀጥሎ አራተኛው መጻጉ የሚባለው ነው መጻጉ ያው በሽተኛ ማለት ነው ክርስቶስ ህሙማነ ስጋ የሆኑትን በታምራት የነፍስ ህሙማን የሆኑትን ደግሞ በትምህርቱ ይፈውስ እንደነበረ አብዝቶ የሚነገርበት የሚሰበክበት በተለይ ደግሞ 38 ዓመት ሙሉ ያልጋ ቁራኛ የነበረው መጻጉን እንዴት እንዳዳነው ለምን እንዳዳነው ከሱኛ ምን እንደምንማር በስፋት የሚነገርበት ሰንበት ነው ከዛ በኋላ አራተኛው ሰንበት አሁን ያዝነው ሰንበት ደብረዘይት ይባላል እኩለ ጾምም ይባላል ምክንያቱም 448 ነው የሚሆነው ከዛ በኋላ ትንሳኤ ነው እንደውም ደብረዘይት ሲወጣ ዳገት ነው ሲወረድ ደግሞ ቁልቁለት ነው ጾሙ እስከ ደብረዘይት ድረስ ይከብዳል ከዛ በኋላ ግን አጭር ነው ይላሉ ምዕመናን በራሳቸው ቋንቋ ማለት ነውና ከዛ በኋላ ያሉት እሁዶች እንግዲህ እንደዛ ያለ ይከተላል ገብርኤል ኒቆዲሞስ ከዛ ሆሳዕና ከዛ በኋላ ትንሳኤ ነው ስለዚህ ደብረዘይት ብለን እንድንጠራ ያደረገን ቅዱስ ያሬድ ነው ማለት ነው በዚህ በአብይ ጾም ውስጥ ያሉትን ሰንበታት ሲያሚ ሲሰጥ አራተኛውን ሰንበት ደብረዘይት ብሎ ስለጠራው ማለት ነው ከዛ ደብረዘይትና ምጻት ምንድን ያገናኛቸው የሚል ጥያቄ ደግሞ እናመጣለን ለተ ምጻት ከደብረዘይት ጋር የተገናኘበት ምክንያት ምንድነው ቀደም እንዳልኩሽ ደብረዘይት ተራራ ነው እዛ ተራራ ላይ ክርስቶስ ሲያስተምር ደቀ መዛሙርቱ ጥያቄ ጠየቁት እስኪ ንገረን የመምጫ ይህ ዓለም የሚያልፍበት ምልክቱ ምንድነው ንገረን አሉት እና ምልክት ነገራቸው ስለለተ ምጻት ማለት ነው ምጻት ማለት የግዕዝ ቃል ነው መጻ ከሚለው ግስ ነው የሚወጣው መጻ ማለት መጣ ማለት ነው ምጻት አመጣጥ መምጣት ቤተክርስቲያን የክርስቶስን ምጻት የምትሰብክበት ማለት ነው በእኛም ኢትዮጵያውያን ምናልባት ሰምተሽ ከሆነ ምጣት ይሉታል ምጣት ያምጣብህ ምጣት ያምጣብሽ ይላሉ ድንገተኛ የተከሰተ ክስተት ችግር ምናምን ብለው ነው የሚተረጉሙት ግን ይሄ ምጻት የክርስቶስን መምጣት ድንገተኛ ስለሆነ ስለ ክርስቶስ ምጻት የሚሰበክበት ነው እና ከደብረዘይት ጋር የተገናኘው እሱ በደብረዘይት ተራራ ላይ ተቀምጦ ስለ ለተ ምጻት ስለ ዳግም መምጣቱ ጥያቄ ስለተጠየቀ ደብረዘይት በሚባለው ሰንበት ላይ ቅዱስ ያሬድ ስለ ምጻቱ ተናግሯል ወንጌልም ስለ ምጻቱ ተናግሯል ሊቃውንቱም ስለ ምጻቱ ያስተምራሉ ይሰብካሉ ማለት ነው እና በዚህ በክርስቶስ ምጻት መጽሐፍ ቅዱስ አብነት አድርገን እነሆ በቶሎ መጣለው ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር አለ አልፋ እና ኦሜጋ ፊተኛው እና ኋለኛው መጀመሪያው እና መጨረሻው እኔ ነኝ ብሎ በዮሐንስ ራእይ ምዕራፍ 22 ላይ እንደተናገረ የክርስቶስን ምጣት እንጠብቃለን ማለት ነው። በደብረዘይት 3 ነገሮች ይታሰባሉ። አንደኛው የክርስቶስ መምጣት፣ ሁለተኛው የዚህ ዓለም ማለፍ፣
ሶስተኛው የሚፈርደው ፍርድ ማለት ነው። አጣንን በግራ ጻድቃንን በቀኝ ያቆማቸዋል። ዓለምን ያሳልፋል። እናንተ አባቴ ብሩካን ኑ ዓለም ከተፈጠረ ጊዜ ጀምሮ ያዘጋጀውላችሁን መንግስት ወረሱ ይላል። እናንተ ሩጉማን ከዚህ ሂዱ ይላል። ይሄ በሙሉ ይነበባል፣ ይተረጎማል፣ ይመሰጠራል ማለት ነው። በዚህ ጊዜ ቤተክርስቲያን ቅዳሴዋ ራሱ የተለየ ነው። ምስባኩም የተለየ ነው። ቅዱስ ያሬድ እግዚአብሔር ሰገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድር ቅድሜሁ ይላል። እግዚአብሔር ዝም አይልም፣ ይመጣል። ሁለተኛ ይመጣል፣ ግን ዝም ብሎ አይመጣም። የመጀመሪያው ሲመጣ ዝም ብሎ ነው። ዝም ብሎ ማለት ሳይናገር ማለት ሳይሆን ሲመቱት፣ ሲገርፉት፣ ሲጎትቱት ክፉ ቃል አላወጣም፣ እንዲሁ በጸጥታ ነው የመጣው። አሁን ግን ሲመጣ ይፈርዳል። ሊፈርድ ነው የሚመጣው። ቅዳሴውም ቅዳሴ አትናቴዎስ ነው። የክርስቶስን አመጣጥ የሚናገር ነው። ወንጌሉም የማቴዎስ ወንጌል ምዕራፍ 24 ይነበባል ማለት ነው። ስለዚህ ከደብረ ዘይት ጋር ያገናኛቸው አንዱ እሱ ነው። ቅዱስ ያሬድ ሰንበቱን ደብረ ዘይት ብሎ ሰይሞታል። ከዕለተ ምጽአት ጋር የሚገናኝበት ምክንያት ደግሞ እዛ ተራራ ላይ ክርስቶስ ስለ ዕለተ ምጽአት አስተምሯል ማለት ነው። ከዛ ስለ ክርስቶስ ስለ ዕለተ ምጽአት ያስተማረው ምንድን ነው የሚለው ጋር ስንመጣ ቤተክርስቲያን ባጭሩ የክርስቶስን ስለ ዕለተ ምጽአት ያስተማረውን ትምህርት የማስጠንቀቂያ መልእክት ነው፣ አላርም ነው። ግን በሶስት ትከፍለዋለች። የመጀመሪያው ሃይማኖታዊ ምልክቶችን ነግሮናል። በሃይማኖት ዙሪያ የሚታዩ ምልክቶች ምንድን ናቸው? ክርስቶስ ሊመጣ ሲል ይሄ ዓለም ሊያልፍ ሲል የሚታዩ ምልክቶች ምንድን ናቸው? ለምሳሌ እዛው የማቴዎስ ወንጌል ምዕራፍ 24 ላይ ማንም እንዳያስታችሁ ተጠንቀቁ አለና ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎቹንም ያስታሉ። ይህን የተናገረው በደብረ ዘይት ተራራ ላይ ነው። የተናገረበት ምክንያትም የመምጣት ምልክቱ ምንድን ነው ሲባል ነው። ያኔ ምልክቱ ይሄ ነው። ከዛ ምን አላቸው? በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎቹንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ስለዚህ አንዱ በሃይማኖት ዙሪያ የሚታዩ ምልክቶች አሉ። ሁሉም የኔ የኔ የሚልበት፣ ሐሰተኞች ክርስቶሶች የሚሰበኩበት፣ የሚነገሩበት፣ ይህንን ስታዩ የመጨረሻው ቀን እንደቀረበ እወቁ፣ ግን ማንም እንዳያስታችሁ ተጠንቀቁ ብሎ ለእምነቱ ተከታዮች ክርስትናውን ለሚቀበሉ ክርስቶስን ለሚቀበሉ ሰዎች የሚታይ ምልክት ነግሯቸዋል። ሁለተኛው ምልክት ይሄ ፖለቲካዊ ምልክት ነው። ይሄ የዓለምን አስተዳደር በተመለከተ የሚታዩ ምልክቶች ናቸው። ብዙ ናቸው አክቹዋሊ፣ ግን የተወሰኑትን ለማንሳት ጦርንም የጦርነትን ወሬ ተሰሙ ዘንድ አላችሁ ይላል። ጦርነትን እና የጦርነትን ወሬ አሁን ማንም ሰው አልሰማም ማለት አይችልም። እጁ ላይ ያለ በዓለም ላይ የተደረገውን ክስተት በሙሉ ያውቃል፣ ይሰማል ማለት ነው። እና በዓለም ላይ የሚታየውን ጦርነት በመሳሪያ ብቻ ሳይሆን በቃላትም ጭምር ማለት ነው። ይሄንን ተሰሙ ዘንድ ግድ ነው ይልና ይሄ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ አለና ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል። አንዱ መንግስት በአንዱ መንግስት፣ አንዱ ህዝብ በአንዱ ህዝብ ይነሳል። ምንድን ነው ይህንን የፈጠረው ስንል ፖለቲካዊ አስተሳሰብ ነው። አንድነታችንን ህብረታችንን የሚንደው ህዝብ አንድ ህዝብ በአንድ ህዝብ ላይ አንድ ጎሳ በአንድ ጎሳ ላይ አንድ ሀገር በአንድ ሀገር ላይ እንዲነሳ ያደረገው ምንድን ነው ስንል ፖለቲካዊ አስተሳሰብ ነው። ስለዚህ እነዚህ ፖለቲካዊ ምልክቶች ይታያሉ ብሎ ነግሮናል። ሶስተኛው እንደ መጨረሻው ይሄ ተፈጥሯዊ ባይ ኔቸር የምናያቸው ነገሮች እነዚህም ይከሰታሉ። እነዚህን ለምሳሌ ረሃብ፣ ቸነፈር፣ የምድር መናወጥ እነዚህ ከሰው ቁጥጥር ውጭ ናቸው። እነዚህ በሙሉ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ስለዚህ እዛ የደብረ ዘይት ተራራ ላይ ይሄን ተናግሯል። ስለዚህ ቤተክርስቲያናችን በአብይ ጾም እኩለ ጾም ላይ በአብይ ጾም ውስጥ ባሉ ሰንበታት የደብረ ዘይት ዕለት ስብከቷ ይሄ ነው፣ ትምህርቷ ይሄ ነው። የማስጠንቀቂያ መልእክት ክርስቶስ የተናገራቸውን ነገሮች በሙሉ ትናገራለች ማለት ነው። እንደው የተወሰኑትን ስለ ዕለተ ምጽአት ወይም ክርስቶስ ዳግመኛ ስለመምጣቱ መጽሐፍ ቅዱስ ምን ይላል የሚለውን የተወሰነውን ለመናገር ያህል ብዙ ነው። ከኦሪትና ከሐዲስ ኪዳን ለምሳሌ በትንቢተ ዘካርያስ ምዕራፍ 11 ቁጥር 1 ላይ እነሆ የእግዚአብሔር ቀን ይመጣል ካለ በኋላ በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው ደብረ ዘይት ተራራ ላይ ይቆማሉ ይላል። ያኔ ሲመጣም የሚገለጠው በደብረ ዘይት ተራራ ነው። በነገራችን ላይ የምድር ማዕከል ነው ተብሎ ነው የሚታሰበው እና ኢየሩሳሌም በራሷ ማዕከል ምድር ነው የምትባለው እና ለዓለም ሁሉ የሚታየው እዛ ላይ ሆኖ ነው። ከዛ ይህንን ካለ በኋላ አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል፣
ቀንም አይሆንም ሌሊትም አይሆንም አንድ ቀን ይሆናል ሲመሽ ብርሃን ይሆናል ብሎ ይናገራል ቀድሞ የተነገረ ትንቢት አለ በዚህ በሐዲስ ኪዳንን ለምሳሌ በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሆ ከደመና ጋር ይመጣል አይን ሁሉ የውጉት ሁሉ ያዩታል የምድር ወገኖችም ስለርሱ ዋይ ዋይ ይላሉ ስለዚህ የተነገሩት ትንቢቶች ይፈጸማሉ ያንን ነው ቤተክርስቲያን መታሰበው ማለት ነው ምናልባትም በመመነው ዘንድ መዘናጋት እንዳይኖር ይሄንን አስቡ ይያለች በቅዳሴዋም በስብከቷም በመዝሙሯም ቀድሞ ቅዱስ ያሬድ በሰራው እንግዲህ በአምስተኛው መቶ ክፍለ ዘመን ነው ቅዱስ ያሬድ የተደረሰው የአዲስ ኪዳኑንም የብሉይ ኪዳኑንም አስተሳስሮ በዝማሬ እነዚህን ለታት ሰፍሮ ቤተክርስቲያን በእነዚህ በአብይ ጾም እነዚህን ነገሮች እንድታስብ የቤት ስራ ሰጥቷል ማለት ነው ይሄንን ነው የምታደርገው ቤተክርስቲያን የመጀመሪያው ትልቁ ነገር እንደውም ጥሩ አጋጣሚ ነው መመናን ማሰብ ያለባቸው እኔ ከክርስትና እምነት ውጪ የሆኑ ሰዎች ማሰብ ያለባቸው ሞት እንዳለ በራሱ ፍርዱን እንቶ ክርስቶስ ይመጣል በጻድቃን ይፈርድላቸዋል ለኃጥአን ደግሞ ይፈርድባቸዋል ይሄን ተተነው ሞት አለ ተተነው ምን ሄደው ነገር አለ ማለት ሁሉ ጊዜም ሰው ደግ የሚሆነው የሚፈራውና ቸር የሚሆነው ሞቱን ሲያስብ ነው ይባላልና ነገ ከነጎዳ ኖራለው ወይም የ50 አመት የ60 አመት እቅር ከማውጣት ይልቅ መቼ እንደምሞት አላቀውም ብሎ እንዲያስብ ስለዚህ ይሄ ጥሩ አጋጣሚ ነው ቤተክርስቲያን መታሳስበን ሞታችን ነው እንደውም በክርስትናው ትርጉሙ ምንድነው የክርስቶስ መምጣት እኛ በመጠባበቅ ክርስቶስ እንዲመጣ አስበን የሚመጣበት ሁኔታ እንድንጠባበቅ አይደለም ተነግረን የክርስቶስ መምጣት ማለት የእያንዳንዱ ሰው ዕለተ ሞት ነው ብላ ነው የምታስተምረን ሰው ከሞተ በኋላ ዋንስ አበቃ ከዛ በኋላ ነገሮች በሙሉ ይከናወናሉ እንጂ ከሱ ቁጥጥር ውጪ ናቸው ስለዚህ ሲሞት ሁሉ ነገር ያበቃል በዚህ ምድር ላይ ያለው ማለት ነው ስለዚህ ሰው ዕለተ ሞቱን ማሰብ አለበት የመጀመሪያው እሱ ነው አና ያ ሰው መሆን ሰው እንደሆነ ማሰብ አለበት ሰው ሲሆን ብሔሩን አያስብም ሰው ሲሆን ቋንቋውን አያስብም ዘሩን አያስብም በሰውነቱ ብቻ ነው ምክንያቱም ሰው አንድ ነው ነጭም ይሁን ጥቁርም ይሁን ቀይም ይሁን ኢትዮጵያዊም ይሁን አፍሪካዊም ይሁን ሰው ሰው ነው ሰውነቱን ማሰብ አለበት ሁለተኛ ዕለተ ሞቱን ማሰብ አለበት ነገ ሞት አለው ተጠራለው የሚለውን ማለት ነው ስለዚህ በዚህ ዕለት ክርስቲያኖች ሌሎችም ሰዎች ይሄንን የሚያስቡ ከሆነ አትሊስት የቀሙትን ሊመልሱ ይችላሉ ከተጣሉት ጋር ሊታረቁ ይችላሉ ሌላው አለመደንገጥ ነው እነዚህ የሚታዩ ነገሮች በሙሉ ሊሆኑ ዘንድ ግድ ነው ግን የነዛ አካል ሆነን አለመገኘት እንደውም ኢትዮጵያውያን ሲለምኑ የትንቢቱ መፈጸሚያ አታድርገኝ አሁን ብዙዎች እርስ በርሳቸው ይጣላሉ ተብሏል የዛ ትንቢት መፈጸሚያ ያላለመሆን መጠበቅ ነው ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ተብሏል አንዳችን በአንዳችን ላይ ተነስተን የትንቢቱ መፈጸሚያ ያላለመሆን መጠንቀቅ መቻል አለብን ይሄን ያሰብን ባሉን የምናከብረው ከሆነ ሁለት ጥቅም አለን ማለት ነው በስጋዊው በመንፈሳዊው የቤተክርስቲያን መልእክቷ ይሄ ነው እንደውም ጥሩ አጋጣሚ ነው ይሄ ማለት ነው ራሱ ሲጀመር ጾም ማለት አንድ ሰው ሲጾም በክርስትና አስተምህሮ ሶስት ነገሮችን ያደርጋል የመጀመሪያው ከመላእክት ይደመራል ይላሉ መላእክት አሁን እግዚአብሔርን ሲያመሰግኑት ቅዱስ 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 ይያሉ ምስጋናቸው መግባቸው ምስጋናቸው ረፍታቸው ሆኗቸው ሳይበሉ ሳይጠጡ ሳይደክሙ ያመሰግኑታል ስለዚህ ከምግብ ተከልክለን ስናመሰግን ምስጋናችን ከመላእክት ጋር ይደመራል ልክ የመላእክት ሱታፌ የመላእክት ምስጋና ተሳታፊዎች እንሆናለን ማለት ነው ሁለተኛው መጽሐፍ እግዚአብሔርን በፍጹም ልብ በፍጹም ነፍስ በፍጹም ኃይል ውደደው ይላል አገልግለው በፍጹም ኃይል ማለት በሁለመና በማንነት ማለት ነው ሰዋን ለምሳሌ ሳንቲም ዘርዝሮ ሲሰጥ የገንዘብ ምጽዋት ነው ልብስ ሲሰጥ የጨርቅ ምጽዋት ነው ምግብ ሲሰጥ ደግሞ የምግብ የህልዋ ምጽዋት ነው ሲጾም ግን ራሱ ነው ለእግዚአብሔር የሚሰጠው ማለት ነው ስለዚህ ራሳችንን የምንሰጥበት ነው ሶስተኛው ግን ስንጾም እንራባለን በዚህ በአብይ ጾም እንደው መነሻው ክርስቶስ 40 ቀን 40 ሌሊት ከጾመ በኋላ ተራበ ይላል እሱ ራብ የሚስማማው አይደለም በለበሰው ስጋ ነው ስለዚህ ሰው ሲጾም እንደሚራብ ሲነግረን ነውና ረሃብ አለ ረሃብ ካለ ደግሞ የሚራቡ ሰዎችን ችግር ህመም እናውቀዋለን ማለት ነው ረሃብ ምን አይነት እንደሆነኛ ሰዓት ቆይተን የምንመገበው አለን እነሱ ደግሞ 3 4 ቀን ላይ መገቡ ይችላሉ ስለዚህ ለሰው ማዘንም ይመጣል ማለት ነው በትክክል ጾሙን ከጾምን ራሱ ያስገድደናል ሰዋይ ባህሪያችን ማለት ነው ለካ ረሃብ እንዲህ ነው የሚያደርገውና ይሄን አስበን እግዚአብሔርን በፍጹም ኃይላችን ማመስገናችንን አስበን ምስጋናችን ከመላእክት ጋር መደመሩን አስበን እንደገና ለሌሎች ሰዎች ደግሞ ማዘነንም ተግባራዊ ያድርገን የሌላቸውን ሰዎች በማብላት በመጠጣት በማጠጣት በማዘን በነገራችን ላይ ምህረት ብዙ አይነት ነው ዝም ብሎ ይሄ ምህረት ነፍሳዊ ብቻ ሳይሆን ምህረት ስጋዊ ማለት የታረዘውን ሰው ቀዶ ማልበስ የተራበውን ሰው ማጉረስ መማር ማለት ነው ይቅር ማለት ነው እሱ ራሱ በራሱ ማለት ነው ስለዚህ ይሄንን ያደረገን
ቀሪውን ሰዓት ማሳለፍ አለብን። ከዚህ በኋላ እንደው አንዳንድ ሰዎች አሁን በተለምዶ እየቀለለ ነው የሚመጣው ይላሉ እንጂ እየከበደ ነው የሚመጣው። ህማማት አለ ከዚህ በኋላ ማለት ነው። እስከ አንድ ሰዓት ከምሽቱ አንድ ሰዓት ድረስ የምንጾምበት ነው። እንሰግዳለን፣ እንመጸውታለን፣ የተጣሉንን ይቅር እንድላለን። ወደ መስቀሉ የምንጓዘው ጉዞ እየፈጠነ ነው የሚሄደው ማለት ነው እና የበለጠ የቸርነት ስራ እየሰራን የርህራይ ስራ እየሰራን እንግዶችን እየተቀበልን የነፍስ ዋጋ እንዲያደርግልን በስጋችን ያገኘነውን ነገር እያካፍልን የምንደክምበት ለሌላው የምንጸልይበት የተፈናቀሉ ወገኖቻችን አሉ። ቤት ንብረት እያላቸው እንደኛ በሞቀ በደመቀ ቤታቸው ውስጥ እግዚአብሔር ማምለክ እየቻሉ ግን አሁን ሜዳ ላይ ያሉ ሰዎች አሉ። ከነዛ ሰዎች እኛ ተለይተን የቀረነው በጽድቃችን ሳይሆን ሊያስተምረን ስለፈለገ እግዚአብሔር መሆኑን አውቀን ለሌሎች ሰዎችም እያዘንን አብዝተን የምንጸልይበትና የምንጾምበት ወቅት ነው ብዬ ነው ማስበው። ለምሳሌ እንደው ከመንፈሳዊ እንጀምር። ለምሳሌ አንድ ሰው ክርስቲያን ከሆነ በቀን አንድ አቡነ ዘበሰማያት ሳይል አያድርም። አባታችሁን ይላል። እዛ አባታችሁን የሚለው ጸሎት ላይ በደላችንን ይቅር በለን እንለውና እኛም የበደሉንን ይቅር እንደምንል ይቅር ብለን ነው ይቅርታ የምንጠይቀው። ብዙ ሰው አሁን ይቅር እንድንል አድርገን እያለ ሊቀይሩ ይሞክራል። ነው እኔ ይቅር እንዳልኩኝ አንተም ይቅር በለን ነው አንዱ እሱ ነው። ሁለተኛው ይቅርታ እኮ ራሱ የኑሯችንን መሰረት ነው። ይቅር ስንል ይቅር የምንባለው እኛንን በመጀመሪያ ውስጣዊ እርካታ እናገኛለን፣ የነፍሱን ትተነው ማለት ነው። አንድ ቀላል ምሳሌ ላምጣልሽ። ዓለማዊ አስተማሪ ነች እና ተማሪዎቹን ለመፈተን ፈለገች እና ድንች ይዛችሁ ነው አለቻቸው። ቤታችሁ ውስጥ ያለ ድንች ግን እነዛ ድንቾች ወላጆቻችሁ የማይጠቀሙበት ሊሆን ይችላል፣ ወይም ንጹህ ድንች ሊሆን ይችላል። በአቅማችሁ በቦርሳችሁ ይዛችሁ ነው አለቻቸው። ተማሪዎቹ ያንን ድንች የቻሉትን ይዘው መጡ፣ ቦርሳችሁ ውስጥ አስቀምጠው አለቻቸው። ከዛ ቃል እንድትገቡልኝ ይፈልጋለሁ አለች። እነዚህ ድንቾች ከኛ ጋር እስከ 10 ቀን ድረስ አብረው ይቆያሉ። ትምህርት ቤት ስትመጡ ታመጧቸዋላችሁ፣ ስትማሩ አብራችሁ ድንቾቹ አብሮ ይቀመጣሉ፣ ስትዝናኑም እኔ በማልኖርበት ሰዓት ይዛችኋቸው ትሄዳላችሁ ከቤተሰቦቻችሁ ጋር። ቤት ስትገቡም አብሯችሁ ይሆናሉ። ስንት ቀን? ወደ 10 ቀን ማለት ነው። ልጆቹ አንደኛ ሸክሞ አለ ተጀመረ ማለት ነው። አንደኛ ሸክሞ አለ፣ ሁለተኛ ድንቾቹ እየተበላሹ ነው የሚመጡት። ስለዚህ ኮንፎርት ነሷ፣ ምቾት ነሷቸው ማለት ነው። ሽታው አለ፣ ሸክሞ አለ፣ 10 ቀን መቼ ነው የሚደርሰው ብሎ በጣም ተጨነቁ ማለት ነው። ሰው መጨረሻ ላይ ሰዓቱ ደረሰና አስተማሪዋ ምን ልትለን ነው ብለው ሲያስቡ እነዚህን ድንቾች ጋርቤጅ ውስጥ ቆሻሻ ማጠራቀሚያ ውስጥ አሏቸው አለቻቸው። ተገላገልን በሚል ስሜት ጣሏቸው ጣለችዋ ጣሉና መጡ እና ልታስተላልፍ የፈለገችውን መልእክት ነገራቸው። እነዚህ ይዛቸዋቸው ትዞሯቸው የነበሩ ድንቾች የምትጠሏቸው ሰዎች ምሳሌዎች ናቸው። ሰዎቹ አንድ ጊዜ የሆነ ነገር ተናግሯችሁ ሊሆን ይችላል፣ እነሱ የሉም ሄደዋል። እናንተ ግን ተሸክማችሁ ትሄዳላችሁ፣ ያንን ቂሙን በቀሉን ያሏችሁን ነገር እያስታወሳችሁ ማለት ነው። መጣል የነበረባችሁ ገና ድሮ ነበር። እየከፋ ነው የሚመጣው። ሽታው፣ ክርፋቱ፣ ሸክሙ እየከበደ እንደሚሄደው ሁሉ የነዚህ ሰዎች ለእነዚህ ሰዎች ይቅርታ አለማድረግ አቂመን መጓዛችን የዛን ያህል ነው የሚያስጨንቀን። ስለዚህ የሆነ ችግር ሲፈጠር ወዲያውኑ ሶሉሽን ለመፍጠር ሞክሩ። ከዚህ በኋላ የይቅርታ ሰዎች ሁኑ አለቻቸው። በዚህ አስተማረች እና እኛንን የምንጎዳው ነው ይቅር ማለት አለብን። እንኳን እየጾምን እየጸለይን ቀርቶ ዝም ብለን ዓለማዊ ኑሮ እየኖርን እንኳን አንድ ሰራተኛ ካለቃው ጋር የሆነ ችግር ተፈጥሮ እንቅልፍ አይኖረውም። ስለዚህ ይቅርታ የምናደርገው ለራሳችን ነው እና ይሄ ደግሞ ሁለት ጥቅም አለው ማለት ነው። ስለዚህ ይቅርታ ማሰብ እኮ ነው። ክርስቶስ ወደዚህ ምድር የመጣው ለምንድን ነው? እኛን ይቅር ሊለን ነው። ምን አደርግንለት ነው ይቅር ያለን? ምንም ሳናደርግለት ነው። ሰው እኔ ክርስቶስን እከተለዋለሁ አምነዋለሁ ካለን ከዛ ሰው ምንም መጠበቅ የለብንም ማለት ነው። ስለዚህ ይቅርታ ሰዎች መሆን አለብን። እንደምንም ብለን የእኛ መስቀል እሱ ነው። እንደውም የምንሸከመው መስቀል፣ የምንገረፍለት መስቀል፣ መከራ የምንቀበልበት መስቀል ሌላውን ሰው ይቅር ማለት ማለት ነው። አሁን ሀገራችን እኮ እንዲህ አይነቱ ውጥንቅጧ ወጥቶ የምናየው የይቅርታ ሰዎች ባለመሆናችን ነው። ቂም ነው የምንቆጥረው፣ በቀለኞች ነው የምንሆነው፣ ጊዜ ነው የምናስበው። ይሄ ራሳችንን ነው እየጎዳን የሚሄደው። እንደበሰበሱ ድንቾች ተሸክመናቸውን አይምሯችንም ያበላሻሉ፣ አስተሳሰባችንን ያጠለሻሉ፣ ኑሯችንን ሁሉ ይበጠብጣሉ እና አራክፈናቸው ነው መጓዝ ያለብን የሚል አመለካከት ነው ያለኝ።